ሰላም ጤና ይስጥልን የፋና ሚዲያ ዩቲዩብ ቻናል ተከታዮች እኔ ፍቅሩ ነኝ ከዚህ በፊት ቃል እንደገባሁላችሁ ከቴክኖሎጂ ጋር ተያያዥነት ያላቸው ነገሮችን በተደጋጋሚ አቀርብላችኋለሁ ብዬ ነበር አሁን ዛሬ ይዤላችሁ የመጣሁት ኦፕሬት ዳታቤዝ አፕሊኬሽን የኤችኤንኤስ ሌቨል 2 ነው የኤችኤንኤስ ሌቨል 2 ብዙ ኮምፒተንሶች እንዳሉ ታውቃላችሁ ከነዚህ ኮምፒተንሶች ደግሞ ኤምኦ3 ዲዛይን database application ውስጥ ወይ ደግሞ በኦፕሬት database application ያሉት ነገሮችን እናያለን እነዚህ ነገሮች ከዳታቤዝ ጋር የተገናኙ ነገሮች ናቸው ሃርድዌር እና ኔትወርኪንግ ሰርቪስ ኦፕሬት ዳታ ሌቨል 2 ኦፕሬት database application ነው ዛሬ ይዤላችሁ የመጣሁት በዚህ ኮምፒተንሲ ወይ ደግሞ በዚህ ኮርስ የምናያቸው ነገሮች database objectives የሚባሉ ነገሮችን እናያቸዋለን database objectives የምንላቸው ደግሞ እነማን ናቸው እንደነ ቴብል form query reports and others እነዚህ ምንድናቸው የዳታቤዝ ኦብጀክቶች ናቸው ስለዚህ እነዚህ ዳታቤዝ ኦብጀክቶችን እንዴት እንጠቀማለን እንዴት እነዚህ ዳታቤዝ ኦብጀክቶችን በመጠቀም ኢንፎርሜሽንን ኦርጋናይዝ ማድረግ እንችላለን ቤዚክ ዳታቤዝ ሴቲንግስ ዳታቤዝ ስንሰራ ቤዚክ የሆኑ ሴቲንጎች ምንድናቸው እንዴት ሴቲንጉን መስራት እንችላለን ፎርም እንዴት እንሰራለን ኢንፎርሜሽን እንዴት ሪትሪቭ ማድረግ እንችላለን ኦር ኢንፎርሜሽን ሪትሪቫል የምንልና ሪፖርትስ እዚች ጋር ዳታቤዝ ኦብጀክትስ የምንላቸው ቅድም ያነሳውላችሁ ዳታቤዝ ኦብጀክት ከሆኑት አንዱ ቴብል ነው ቴብል ደግሞ ቤዚክ የሆነ ዳታን ኦርጋናይዝ የምናደርግበት ነው ከዛ ዳታን ቴብል ላይ ኦርጋናይዝ ለማድረግ ደግሞ እንዴት ሴቲንጎቹን ማስተካከል እንችላለን ነው ዳታውን ኦርጋናይዝ ካደረግን በኋላ ፎርምን እንሰራለን ፎርም ደግሞ ኢዝ ኢንትሪ ኦፍ ዳታ ነው ዘን ኢንፎርሜሽን ሪትሪቭ እናደርጋለን እሱ ደግሞ ኩዌሪ ነው ማለት ነው ይሄን ሁሉ ከሰራን በኋላ ለቴብል ለፎርም ለኩዌሪ እነዚህ ነገሮች ምን ያስፈልጉናል ሪፖርት እንሰራለን ወይ ደግሞ ኢንድ ሪዛልት ዲስፕሌይ ማድረግ እንችላለን ማለት ነው ስለዚህ ዩኒት 1 ዳታቤዝ ኦብጀክት ነው ዩኒት 1 ዳታቤዝ ኦብጀክት ነው ከዳታቤዝ ኦብጀክት ጋር የተያያዙት ነገሮች ደግሞ ዳታቤዝ ምንድነው ቤዚክ ዲዛይን ፕሪንሲፕሎች ቤዚክ ዲዛይን ፕሪንሲፕልስ database objects relationship እና record የሚባሉት እዚህ ቶፒክ ውስጥ የሚታዩ ናቸው አሁን ቀጥታ database ምንድነው ወይ ደግሞ introduction to database እንጀምራለን ማለት ነው database ምንድነው a database is an organized collection of data a database is an organized collection of data when you say it is an organized collection of data we organize different data in table form በቴብል መልክ ነው ዳታዎችን ኦርጋናይዝ የምናደርጋቸው እነዚህ ኦርጋናይዝ የምናደርጋቸው መረጃዎች ወይ ደግሞ ኢንፎርሜሽኖች ደግሞ related የሆኑ ናቸው a database is an organized collection of data so that it can be easily accessed and managed እነዚህ ዳታዎች አክሰስ ለማድረግ እንዲሁም ማኔጅ ለማድረግ ደግሞ በቀላሉ ልንሰራቸው እንችላለን ማለት ነው so database is a collection of organized data that is structured and stored electronically those data are structured data እነዚህ ዳታዎች ምንድናቸው structured የሆኑ ናቸው structured መሆን ብቻም አይደለም electronically stored የሆኑ ናቸው stored electronically on a computer system በኮምፒውተር ሲስተማችን ላይ structured የሆኑ ዳታዎች stored መሆናቸው ነው ምን ላይ ኮምፒውተራችን ላይ በምን መልክ electronically stored electronically on a computer system or electronic form ሆኖ በኮምፒውተራችን ላይ stored የሚሆኑ ናቸው ማለት ነው databases can store data in the form of tables depending upon the type of databases and the database's primary goal is ምንድነው የዳታቤዝ primary goal ወይ ደግሞ ዋናው የዳታቤዝ አላማ ምንድነው huge amount of data organize ማድረግ ነው this is the primary goal the database primary goal ብለን ልንጠራው እንችላለን ወይ ደግሞ የዳታቤዝ ዋና አላማ huge amount of data store ለማድረግ ነው is used to store a huge amount of data so ምን ያስፈልገናል database ያስፈልገናል ምን ለማድረግ huge amount of data store ለማድረግ so this is one primary goal of the database store huge amount of data is one primary goal or the basic primary goal of or the basic or primary goal of the database store huge amount of data ብለን እንጠራው እንችላለን ወይ ደግሞ የዳታቤዝ primary goal storage amount of data ብለን እንጠራው እንችላለን ማለት ነው
ሌላ ፕሪንሲፕሎች አሉ ይህን ዳታቤዝ ስንጠቀም የተለያዩ ፕሪንሲፕሎች አሉ ዳታቤዝ ዲዛይን ስናደርግ የተለያዩ ፕሪንሲፕሎች አሉ ፕሪንሲፕሎቹ ደግሞ በዳታቤዝ ሞዴል ላይ ነው ዲፔንድ መሆን ያለበት database design is organization of data according to a database model የምንለው ልክ አንድ ቤት ሲሰራ የቤቱን ዲዛይን እንደምንሰራው አይነት ሞዴሉን እንሰራለታለን ለዳታቤዙ based on that model we are going to design our databaseአችንን ዲዛይን የምናደርገው ሞዴሉ ላይ ዲፔንድ ነው ሶ ለዳታቤዝ ምን ያስፈልጋል ዳታቤዝ ሞዴል ያስፈልጋል The designer determines what data must be stored and how the data elements interrelate. አሁን ዲተርማይን እናደርጋለን ምንድነው ዲተርማይን የምናደርገው ምን አይነት ዳታ ነው እዛ ውስጥ መካተት ያለበት እንዴት ነው ስቶር የሚደረገው ዳታ ታይፑ ምንድነው ዳታዎቹስ ከየት ይገኛሉ የሚሉት ነገሮች ዲተርማይን መደረግ አለባቸው so to show this we use database model እንጠቀማለን እነዚህ ነገሮችን ለማሳየት database model የምንለው ነገር እንጠቀማለን ማለት ነው so database model የሚጠቀመው ዲዛይነር ነው የምን ዲዛይነር ነው ወይንም የሚጠቀመው የዳታቤዝ ዲዛይነር ምን አይነት ዳታ ስቶር ሊደረግ እንደሆነ ዲተርማይን ለማድረግ እና የዳታዎቹ ሪሌሽንሺፕ ምን አይነት ዳታ ነው እየሰራን ያለነው ዳታዎቹ ውስጥ ደግሞ ግንኙነታቸው ምን ይመስላል ይገናኛሉ አይገናኙም የዳታዎቹን ቅርበት ለማየት database designer database model ይጠቀማል ማለት ነው so designer determines what data must be stored and how the data elements interrelate እንዴት የዳታቤዙ ኤሌመንቶች ይገናኛሉ ኢንተርሌትድ ናቸው የሚሉት ነገሮች ነው ቼክ ለማድረግ ማለት ነው ወይ ደግሞ ቀድሞ ለመወሰን ወይ ደግሞ ቀድሞ ለመተንበይ ይጠቀሙበታል ማለት ነው ሶ database model ልክ የቤት ዲዛይን የሚመስል ዲዛይን ነው ማለት ነው ወይ ደግሞ ሞዴል ነው ማለት ነው with this information they can begin to feed the data to the database model and the database management system manages አሁን ይሄን ለመስራት ምን ያስፈልጋል with this information they can begin to feed data to the database model እነዚህ ዳታዎችን መጀመሪያ በዳታቤዝ ሞዴል ኦርጋናይዝ ማድረግ አለብን ወይ ደግሞ በዲዛይን መልክ መቀመጥ አለበት ያ ዲዛይን የያዘ ወይ ደግሞ በዲዛይን መልክ የተቀመጠው ደግሞ ወዴት መቀየር አለበት ወደ ዳታቤዝ መቀየር አለበት ማለት ነው ሶ ይሄንን ለመስራት ምን ያስፈልገናል ዳታቤዝ ማኔጅመንት ሲስተም የሚባል ያስፈልገናል ዳታቤዝ ማኔጅመንት ሲስተም ማለት ደግሞ ሶፍትዌር ነው ይሄ ሶፍትዌር ምን ለማድረግ ነው ምን ይጠቀመው ማኔጅ ለማድረግ ነው ዳታቤዝን ማኔጅ ለማድረግ እንጠቀምበታለን ማኔጅስ database management system manage ያደርጋል ምን ዳታቤዝን ሶ ዳታቤዝን ማኔጅ ለማድረግ የምንጠቀመው ቱል ወይ ደግሞ የምንጠቀመው ሶፍትዌር database management system ይባላል so this database management system manages the data accordingly በምትፈልጉት ሁኔታ መሆን ባለበት ሁኔታ ዳታውን ማኔጅ ለማድረግ database ማኔጅ ማድረግ ማለት ምን ማለት ነው database ማኔጅ ማድረግ ማለት አንድ ዳታዎችን ማስገባት ያስገባችሁትን ዳታ ኤዲት ማድረግ ብቻ አይደለም ያስገባችሁትን ዳታ በምትፈልጉት ሰዓት ሪትሪቭ ማድረግ እነዚህ ነገሮች በውስጡ ይካተታሉ ማለት ነው ሶ ምን እየሰራ ነው ዳታቤዝ ማኔጅመንት ሲስተም ዳታን ማኔጅ ያደርጋል ማኔጅ ማድረግ ማለት ስቶር ማድረግ ሪትሪቭ ማድረግ ሞዲፋይ ማድረግ ስትፈልጉ ደግሞ ኤዲት ዲሊት ማድረግ ነው እነዚህ ነገሮችን መስራት የምትችሉት በሶፍትዌሩ ነው እነዚህ ሶፍትዌሮች ደግሞ በቀላሉ ዳታቤዝ ማኔጅመንት ሲስተም ይባላሉ ከነዚህ ዳታቤዝ ማኔጅመንት ሲስተም አሁን እናንተ የምትሰሩበት ማይክሮሶፍት ኦፊስ አክሰስ ነው ብዙ የማይክሮሶፍት ዳታቤዝ ማኔጅመንት ሲስተም አለ ማይክሮሶፍት ኦፊስ አክሰስ ተጠቅማችሁ ነው እናንተ የምትሰሩት አሁን የዳታቤዝ ማኔጅመንት ሲስተም ኤግዛምፕል ማይክሮሶፍት አክሰስ ነው ማለት ነው ማይክሮሶፍት ኦፊስ አክሰስ ነው እነዚህ ሶፍትዌሮች ማይክሮሶፍት ኦፊስ አክሰስን ጨምሮ ማለት ነው አሁን ያልኳችሁትን ኤዲት የማድረግ ሞዲፋይ የማድረግ ዲሊት የማድረግ ዳታ ስቶር የማድረግ ስራዎችን ይሰሩልናል ማለት ነው database design involves classifying data and identifying interrelationships አሁን interrelationshipን classify ማድረግ ስትፈልጉ እንዲሁም identify ማድረግ ስትፈልጉ
ዳታቤዝ ዲዛይን ነው የምትጠቀሙት ማለት ነው ዳታቤዝ ዲዛይን ለዚህ ነው የምንጠቀመው ፕሪንሲፕሎች አሉት በቀላሉ ዳታቤዝ ዩዛቢሊቲ ያለው ኤክስቴንሲቢሊቲ ያለው ዳታ ያለው ኢንቴግሪቲ ያለው ኢንቲቲ ኢንቴግሪቲ domain integrity relational integrity user defined integrity performance security የሚባሉ ምንድናቸው የዳታቤዝ ፕሪንሲፕሎች ቤዚክ ፕሪንሲፕልስ ኦፍ ዳታቤዝ እንላቸዋለን እነዚህ እና ዳታቤዞች አንድ ለአጠቃቀም ምቹ የሆኑ ሴኩርድ የሆኑ ዳታዎቹ ደግሞ አስተማማኝ የሆኑ ዳታዎች እና ከተለያዩ ኢንቲቲዎች ደግሞ ኦርጋናይዝ የተደረጉ ኢንቲቲ ኢንቴግሪቲ አላቸው ለምሳሌ ዳታቤዝ ሲሰራ within a single database we can have different entities ለምሳሌ ኩዊንስ ኮሌጅ የሚል ዳታቤዝ ውስጥ ስቱደንት የሚል ኢንቲቲ ሊኖረን ይችላል teacher የሚል ኢንቲቲ ሊኖረን ይችላል ቢልዲንግ የሚል ኢንቲቲ ሊኖረን ይችላል እነዚህ ኢንቲቲዎች ደግሞ ምን ያህል ሪሌትድ ናቸው የሚሉት ነገሮችን ደግሞ እዚህ ውስጥ ይታያል ስለዚህ ፐርፎርማንስ ብሏል ሴኩሪቲ ያለው ቤዚክ ፕሪንሲፕልስ ኦፍ ዳታቤዝ እንላቸዋለን ማለት ነው እነዚህ ነገሮች the other one is open and design database application database የምንለው በቀላሉ ቀደም እንዳልኳችሁ storing large amount of information ነው large amount of information this is the basic goal or the basic purpose of database planal ቀደም the basic purpose of the database or the basic goals of the database planal ስለዚህ large amount of information store ማድረግ ስትፈልጉ ምን መጠቀም አለባችሁ database መጠቀም አለባችሁ so the data can be retrieved and we can even ask questions of the data and get answers ምን ማለት ነው ይሄ ask questions ማለት በቀላሉ query ማለት ነው query this is one database object query ስለዚህ request ማድረግ ትችላላችሁ for that request or for that questions you can get answers from your main database or from your entire database በከሙሉ database ምን ልታገኙ ትችላላችሁ ለጠየቃችሁት ነገር መልስ ልታገኙ ትችላላችሁ ማለት ነው so database large amount of data information store ማድረግ ብቻ ሳይሆን store ያደረጋችሁትን request ማድረግ ትችላላችሁ for example you may want to know how many students enrolled in every occupational level ለምሳሌ level 1 level 2 level 3 level እንችላለን በእነዚህ level ውስጥ level 1 ምን ያህል ተማሪ level 2 ምን ያህል ተማሪ level 3 ምን ያህል ተማሪ ከነዚህ ደግሞ ሴት ስንት ወንድ ስንት እንዳጠቃላይ ደግሞ በዚህ ኮሌጅ ውስጥ ምን ያህል ተማሪ ተመስክሯል የሚለው ሴት ወንድ ብለን መለየት ፈልጉ ወይ ደግሞ ከሌቭል 1 ምን ያህል ተማሪ መስክረናል ከሌቭል 2 ወይ ደግሞ ሌቭል 2 ላይ ምን ያህል ተማሪ መስክረናል የሚሉት ነገሮችን ማወቅ ብትፈልጉ ምንድነው መጠቀም ያለባችሁት query ያልኳችሁት ነው የምትጠቀሙት ማለት ነው ስለዚህ በቀላሉ ask questions of the data and get answers የሚለው ምንድነው የሚያሳዩ ማለት ነው this is one database object what we call query እንለዋለን or you can say queries ብላችሁ ልትጠሩት ትችላላችሁ so Microsoft Office Access is a database management tool ቅድም ብያችኋለሁ የዳታቤዝ ማኔጅመንት ሲስተም የምንላቸው ብዙ ናቸው Microsoft Office Access Oracle MySQL የምንላቸው ናቸው ከነዚህ Microsoft Office Accessን እንደ ኤግዛምፕል ብናይ Microsoft Office Access ከነዚህ አንዱ ሆኖ ምንድነው የሚያስችለው ዳታቤዝን ስቶር ለማድረግ እና በዳታቤዝ ውስጥ enables one to store relevant የሆኑ ዳታዎችን ስቶር ለማድረግ የሚያስችል ሶፍትዌር ነው ማለት ነው or tool ብለን እንጠራ እንችላለን በዚህ ሶፍትዌር ወይ በዚህ Microsoft Office Access ምን ልንሰራ እንችላለን retrieve ማድረግ እንችላለን retrieve ማለት ስቶር ያደረግነው ዳታ ሪኩዌስት ማድረግ ኮል ማድረግ ማለት ነው summarize reportን summarize ማድረግ ትችላላችሁ result immediately and effectively አሁን ትጠይቃላችሁ መልስ ታገኛላችሁ ከዳታቤዙ ኮል ታደርጋላችሁ ኮል ያደረጋችሁት ነገር ይመጣላችኋል retrieve እንለዋለን ከዛ መጨረሻ ላይ summarize ልታደርጉ ትችላላችሁ ወይ summarize report ልትሰሩ ትችላላችሁ result immediately ልታገኙ ትችላላችሁ immediately and effectively result ልታገኙ ትችላላችሁ ይሄ Microsoft Office Access አንዱ አድቫንቴጅ ነው ማለት ነው ይሄ Microsoft Office Access ብቻ አይደለም የሚሰራው ይሄንን የሚሰራው Microsoft Office Access ብቻ አይደለም የትኛውም ዳታቤዝ ማኔጅመንት ሲስተም ይሰራልናል ወይ ደግሞ የትኛውም ዳታቤዝ ማኔጅመንት ቱል ተጠቅማችሁ ልትሰሩ ትችላላችሁ any database management system or any database management tool enables one to store relevant data it can combine data from various files ለምሳሌ በቴብል መልክ መረጃዎችን ማስቀመጥ ትችላላችሁ
ከዛ በኋላ ክሬት ሪሌሽንሺፕን ክሬት ልታደርጉ ትችላላችሁ ዳታን ልታስገቡ ትችላላችሁ ዳታን ታስገባላችሁ በቴብል መልክ ታስቀምጣላችሁ data entry more efficient and accurate through the use of forms አሁን ዳታ ስቶር የምናደርገው ወይ ደግሞ ዳታን ኢንተር የምናደርገው በፎርም ሊሆን ይችላል በቴብል መልክ ሊሆን ይችላል so by using this table format and forms you can enter data into your database እነዚህ በመንድነው ሊመጡልን የሚችሉት በማይክሮሶፍት ኦፊስ አክሰስ ነው ማለት ነው በቴብል መልክ ይሁን በፎርም መልክ ዳታዎችን ወደ ውስጥ ማስገባት ይችላልላችሁ so it enables to manage all important information from a single database file within the file can use different objects እነዚህ ፋይሎች ወይ እነዚህ ዳታቤዝ ሲስተሞች አንድ ዳታቤዝ ሲስተም ሲንግል ዳታቤዝ ፋይል ምን ሊጠቀም ይችላል አንድ ሲንግል ዳታቤዝ ፋይል ብዙ የሆኑት ኦብጀክቶች ሊጠቀም ይችላል ቅድም ብያቸዋለሁ ቴብል query form report እና ሌሎች ዳታቤዝ ኦብጀክቶችን ሊጠቀም ይችላል ማለት ነው ዲዛይን ፕሮሰስ በዲዛይን ፕሮሰስ እናንተ ማወቅ ያለባችሁ ነገሮች አሉ በዲዛይን ፕሮሰስ አንድ ፐርፐዝ ማወቅ አለባችሁ የምን ፐርፐዝ determine purpose the purpose of your database purpose ማወቅ አለባችሁ this is one of the design process purpose ነው መታወቅ ያለበት as the first you have to determine the purpose of your database database ምን ሊሰራ ነው ምን አይነት ስራ ሊሰራ ነው ኦኬ ማለት እንችላለን ኩዊንስ ኮሌጅ ፐርፐዙ ዳታቤዝ መስራት ፈልጓል ለምን አላማ ነው ዳታውን መስራት ዳታቤዙን መስራት ኦርጋናይዝ ማድረግ ይፈልጋል for student information to gather student information this is one purpose of the Queen's College wanted to store the student information ይሄ አንዱ የኩዊንስ ኮሌጅ ዋና አላማ ሊሆን ይችላል ምን ለመስራት ዳታቤዝ ለመስራት ሌላ ዳታቤዝ ሁለተኛ find and organize the information required ዳታቤዝ ፐርፐዙ ታወቀ ለምን አላማ እንደሚሰራ የተማሪዎችን መረጃ ማቀናጀት እሺ አወቀ ፐርፐዙ ታወቀ ዳታዎቹ ከየት ይመጣሉ ማወቅ አለብን find and organize the information required ከየት ይመጣሉ እነዛ ፋይሎቹ እነማን ናቸው ከየት ይመጣሉ ኢንፎርሜሽንስ ከየት ይገኛል መታወቅ አለበት find and organize the information required አስፈላጊ የሆኑት መረጃዎች ኢንፎርሜሽን required የምንላቸው ለምሳሌ የተማሪ ከየት ይገኛል ከተማሪው ልናገኝ እንችላለን ከተለያዩ መጠየቆች ልናገኝ እንችላለን ግን ኢንፎርሜሽኑ ከየት እንደሚገኝ ማወቅ አለብን አንድ ለምን አላማ እንደምንሰራ ከዛ ለምን አላማ እንደምንሰራ አወቅ ኢንፎርሜሽንስ ከየት ይመጣል እሱን ኦርጋናይዝ ማድረግ ነው the other one is divide the information into tables ከዛ ኢንፎርሜሽኑን በቴብል መልክ ኦርጋናይዝ እናደርጋቸዋለን ለምሳሌ በኩዊንስ ኮሌጅ ውስጥ ለኩዊንስ ኮሌጅ ዳታቤዝ መስራት አንድ ፐርፐዝ ነው በኩዊንስ ኮሌጅ ውስጥ ሊካተቱ የሚችሉት ዳታዎች ደግሞ ስለ ተማሪ ስለ መምህር ስለ ህንጻ ስለ ኮምፒውተር በኩዊንስ ኮሌጅ ውስጥ ያሉት ንብረቶች እነዚህን ስለማወቅ ሊሆን ይችላል የኩዊንስ ኮሌጅ ብራንቾች ሊሆን ይችላል እነዚህ ነገሮችን ዳታቤዙን ሰራን ዳታቤዙን መስራት ፈለገ ከዛ ዳታቤዙ ዳታውን ከየት ያገኛል የሚለውን ሁለተኛ ላይ ለየን ሶስተኛ ላይ ዳታውን ዲቫይድ እናደርጋቸዋለን በቴብል መልክ ለምሳሌ ስቱደንት ቴብል የሚለውን የተማሪ መረጃ የምናስገባበት ቲቸር ቴብል እያንዳንዱ መረጃዎችን እየለየን እንሄዳለን ማለት ነው ስቱደንት ለምለው ስቱደንት መረጃ ብቻ ስቱደንት ኢንፎርሜሽን ብቻ እንዲገባ ቲቸር የሚለው ቲቸር ኢንፎርሜሽን ብቻ እንዲገባ እያደረግን መሄድ እንችላለን then turn off information items into columns በቴብሎች ከፋፈል ስቱደንት አለ ቲቸር አለ ቢልዲንግ አለ ከዛስ የሚቀጥለው ምንድነው ስቱደንት ጋር ስቱደንት ደግሞ ምን አይነት ኢንፎርሜሽን ይኖረዋል age sex address name እያን መሄድ እንችላለን ስለዚህ በኮሎምን እንከፍላቸዋለን ማለት ነው እያንዳንዱ turn information items into columns turn information items into columns ለምሳሌ age sex age age sex address ያን
ኢንፎርሜሽኖቹን ይለያቸዋለን ማለት ነው ይለያቸዋለን በኮሎመን እንከፋፍላቸዋለን ለምሳሌ ይሄ ስቱደንት ለምን መረጃ እንደ ግብአት ቢሆንልን ወይ ደግሞ እንደ ኮሎመን ብንጠቀምባቸው ለምሳሌ እዚህ ጋር ኔም ልንል እንችላለን ኔም በእንደዚህ አይነት ሁኔታ ብንሰራ አይዲ እዚህ ጋር ማስቀመጥ እንችላለን በእንደዚህ አይነት ሁኔታ ከፋፍለን turn information items into columns የሚለው እንደዚህ አይነት ነገር ነው ማለት ነው decide what information you want to store in each table decide what information you want to store in each table በእያንዳንዱ ቴብል ውስጥ ምን አይነት ኢንፎርሜሽን ሊሞላ እንደሆነ ምን ማድረግ ነው ዲሳይድ ማድረግ ነው ማለት ነው ወይ ደግሞ እንወስናለን እዚህ ውስጥ ወይ ደግሞ እዚህ ሲል ይሄ ይሞላል በዚህ ቴብል ውስጥ እነዚህ ነገሮች ይሞላሉ የሚሉትን የምንሞላው መረጃ ካላወቅ ቴብሉን ከፋፍለን ማስቀመጥ ብቻ በቂ አይሆንም ስለዚህ እነዚህ ነገሮችን ከዛ ስፔሲፋይ ፕራይመሪ ኪስ ለምሳሌ ምንድነው ፕራይመሪ ኪ ሊሆን የሚችል ለያንዳንዱ ቴብል ለምሳሌ ለስቱደንትስ ፕራይመሪ ኪ ምን እንደሚሰራ በኋላ ታያላችሁ ፕራይመሪ ኪ በየቴብሉ እያንዳንዱ ሪከርድ ለመለየት እንጠቀምባቸዋለን we use primary key to identify each rows in the table እያንዳንዱ row በቴብል ውስጥ ያሉትን አይደንቲፋይ ለማድረግ አንደኛው ከሌላኛው ለመለየት የምትጠቀሙት ፕራይመሪ ኪ ነው ስለዚህ ምን ላይ ነው እነዚህ ሮዎች የማይገናኙት ለምሳሌ ተማሪ አይዲ ወይ ቁጥር ይሰጣዋል እነዚህ ቁጥሮች መደጋገም የለባቸው ስለዚህ እንደ ፕራይመሪ ኪ ልንጠቀም እንችላለን እሱን ለምሳሌ ቃዎችን በመዝገብ ብንፈልግ ሲሪያል ነምበር አለ የተለያየ ሲሪያል ነምበር ነው ለያንዳንዱ ዲቫይስ የሚሰጠው ሶ እነዚህ እንደ ፕራይመሪ ኪ ልንጠቀምባቸው እንችላለን ማለት ነው ሶ የትኛውን ፕራይመሪ ኪ ማድረግ እንደፈለግ ማወቅ አለብን set up the table relationships ሌላኛው ሪሌሽንሺፕ መስራት ነው ሪሌሽንሺፕ ምን እንደሆነ ስንት ሪሌሽንሺፕ አይነቶች እንዳሉ ወደ ኋላ እናያለን refine your design ከዛ ዲዛይናችሁን ድጋሚ አይታችሁ በደንብ አሳምራችሁ ዲዛይኑ በቃ ይሄንን ይመስላል ብላችሁ ማስቀመጥ መቻል አለባችሁ ማለት ነው this all are design processing ሌላቸው እነዚህ ናቸው purpose ማወቅ find and organize the information ወይ ደግሞ ኢንፎርሜሽኑ ከየት እንደሚገኝና መፈለግና ኦርጋናይዝ ማድረግ ኢንፎርሜሽኑን መሰብሰብ ከዛ ኦርጋናይዝ ማድረግ ኢንፎርሜሽኑ የተገኙት ኢንፎርሜሽን ደግሞ በቴብል መልክ አከፋፍለን ማስቀመጥ የሚመሳሰሉትን ወደ አንድ ቦታ ማለት ነው የስቱደንት ከሆነ ስቱደንት ቲቸር ከሆነ ቲቸር የቢልዲንግ ኢንፎርሜሽን ከሆነ ቢልዲንግ ኢንፎርሜሽን እዛ ውስጥ እናስገባለን ከዛ ለያንዳንዱ ኢንፎርሜሽን ደግሞ ምን አይነት የመረጃ እንደሚሞላ ወሰነው ፕራይመሪ ኪ እናስቀምጣለን ቴብሎቹን ሪሌሽንሺፕ እንሰራላቸዋለን ቅድም ብያቸዋለሁ በአንድ ቴብል ውስጥ ሁለትና ከዛ በላይ ቴብሎች ሊኖሩ ይችላሉ ስለዚህ ስቱደንት ቴብል ከሆነ ሌላ ቴብል ደግሞ ቲቸር ቴብል ሊኖር ይችላል ቲቸር ማንን ተማሪ ያስተምራል ወይ ደግሞ የትኛው ተማሪ በማን ነው የተማረው የሚሉት ነገሮች አሁን ሪሌሽንሺፕ ነው ማለት ነው ሶ እነዚህ ቴብሎች መታወቅ አለባቸው አፕላይ ዘ ኖርማላይዜሽን ድግግሞሽን መቀነሻ ዘዴ ነው ወይ ደግሞ ድግግሞሽን የሚቀንስበት ሂደት ነው ሶ እነዚህ ነገሮች መታወቅ አለባቸው ታይፕ ኦፍ ዳታቤዝ ኦብጀክትስ አሁን ቅድም ያልኳቸው እነዚህ ናቸው በቃ ሜታ ዳታ እንላለን አሁን ዳታቤዝ ኦብጀክትን ስናነሳ ሜታ ዳታ መነሳት አለበት ባይዘው ሜታ ዳታ is a data about data ስለ ዳታው explain የሚያደርግልን describe የሚያደርግልን ዳታ ነው ግን ስለ ዳታ ነው የሚያወራው ዳታ ነው ግን ዳታውን ነው የሚገልጽልን describe የሚያደርግልን ስለዚህ more define ያደርጋል ማለት ነው called table structure synonymously called table structure that defines what type of data your data is ዳታችሁ ምን አይነት ዳታ እንደሆነ defines what type of data your data is ዳታችሁ ምን አይነት ዳታ እንደሆነ ምን ያደርጋል define ያደርጋል your data is define what type of data your data is ዳታችሁ ምን አይነት ዳታ እንደሆነ so እሱ ምንድነው ሜታ ዳታ ይባላል ሜታ ዳታ ዳታችሁ ምን አይነት ዳታ እንደሆነ define ያደርጋል basically ሜታ ዳታ is data about data or synonymously called table structure ነው ወይ ደግሞ ከቴብል ውስጥ ነው አንዱ ከቴብል ፓርት አንዱ ነው ግን የሚያወራው ዳታውን ዲስክራይብ ያደርጋል እንጂ ወይ ዲፋይን ያደርጋል እንጂ እንደ ዳታ እሱን ላንጠቀም እንችላለን ዳታውን ግን ዲፋይን ያደርግልናል ማለት ነው so structure that defines what type of data your data is a table structure ነው
Table ደግሞ ምንድነው? የዳታቤዝ ኦብጀክት table. A table is a collection of data about a specific topic. ለምሳሌ specific topic ስንል student, teacher ስለ አንድ ነገር መረጃዎችን collect እናደርግበታለን. So a table is a collection of data about a specific topic and defined as a container. Container ልንል እንችላለን. ዳታዎቻችንን እዛ ውስጥ እንደ ኮንቴነር ይይዝልናል. worksheet ነው. worksheet ላይ container where the collection of data has been stored. የተለያዩ የዳታ አይነቶች እዛ ውስጥ ከማቻሉ የተለያዩ ዳታ አይነቶች እዛ ውስጥ ተሰበሰባሉ. basic component of table ደግሞ አሉ. table ውስጥ ሜታ ዳታ አለ. ቅድም ብለናል. እዚች ጋር ያልኩት ነገር አለ. ዳታ table structure ነው. so table አለ ማለት ወይ ደግሞ በዳታቤዝ ውስጥ table አለ ማለት ቴብሉ የሚገለጸው ወይ ደግሞ በቴብል ውስጥ ያሉት መረጃዎች ዳታዎች ምን እንደሆኑ ዲፋይን የሚያደርግልን ዲስክራይብ የሚያደርግልን ሜታ ዳታ አለ. database structure ነው. this one database structure and the other one is field name record. አሁን ዳታቤዝ በሚሰሩበት ሰዓት ወይ ቴብል በሚሰሩበት ሰዓት ቴብል በውስጡ ቤዚክ የሆኑት ኮምፖኔንቶች አሉት. ቴብል ቤዚክ የሆኑት ኮምፖኔንቶች አሉት. እነዚህ ኮምፖኔንቶች አሁን ይሄ ቴብላችን ነው እንበል. ይሄ ቴብላችን ነው እንበል. በቴብላችን በዚህ ቴብል ውስጥ ምን ሊኖር ይችላል? ለምሳሌ ኔም ይሄ ኔም age sex አሁን እነዚህ ቴብሎቻችን ናቸው. በዚህ ቴብል ውስጥ ኔም ለምለው እስቲ AB ሞልቻለሁ ወይ ደግሞ AB ነው ስሙ እድሜው 18 ነው. ሜል CC 16 ፊሜል. አሁን ይሄንን ሞላው. ይሄ አንድ ቴብል ነው. ፊልድ የምንለው ይሄ እነዚህ ፊልድ ናቸው. ፊልድ ወደታች ያሉት በሙሉ ፊልድ ናቸው. ፊልድ ኔም የምንለው ግን ከላይ ኔም ኤጅ ሴክስ ያልኩት እነዚህ የፊልዱ ስም እነዚህ ፊልድ ናቸው ይያለው. ይሄ ፊልድ በምን ይጠራል? ለምሳሌ የኛው ፊልድ በኤን ነው ወይ ደግሞ ኔም እየጠርቻለሁ. ይሄ ፊልድ ነው. ይሄ ፊልድ ኤጅ ፊልድ ነው. ሴክስ ፊልድ ነው. ዲፓርትመንት ፊልድ እያላችሁ መጨመር ትችላላችሁ. አድሬስ ፊልድ እነዚህ ፊልድ ኔም የምንላቸው ከላይ ኔም ኤጅ ሴክስ ዲፓርትመንት አድሬስ ፎን ነምበር ሲቲ የምንላቸው ፊልድ ኔም ናቸው. ፊልድ የምንላቸው ግን ኮሎመን ነው. ኮሎመኑ ፊልድ ነው. this is column also this is column እነዚህ ኮሎመኖች ምን ይባላሉ? ፊልድ ይባላሉ ወይ ደግሞ ኮሎመን ይባላሉ. ኮሎመኖቹ ፊልድ ናቸው ማለት ነው. ሪከርድ የምንለው ግን ሮ ነው. ሪከርድ የምንል ለምሳሌ AB 18 ሜል ብለናል. CC 16 ፊሜል. ይሄ አንድ ሮ ነው. እዚህ ጋር አንድ ሮ ነው. አጠቃላይ እነዚህ ሁለቱ ሮስ እንላቸዋለን. የቴብሉ ሮ ነው ማለት ነው. ወይ ደግሞ ቱፕል ብለን መጥራት እንችላለን ወይ ሪከርድ ማለት እንችላለን. ሮስ ኦር ሪከርድ ኦር ቱፕል ብለን ልንጠራ እንችላለን ማለት ነው. ቱፕል ልትሉት ትችላላችሁ. ሶ ኢንፎርሜሽኑ ነው ማለት ነው. ሪከርድ ስንል አንድ ሙሉ መስመር ወደ ጎን ያለ አንድ ሙሉ መስመር ለምሳሌ AB 18 ሜል እነዚህ ሪከርድ ናቸው ማለት ነው. ሶ ቴብል ውስጥ እነዚህ ነገሮች አሉ. ሜታ ዳታ ፊልድ ኔም እና ሪከርድ ወይ ሮ የምንላቸው አሉ. these all are basic component of table ብለን እንጠራቸው እንችላለን ማለት ነው. type of database objectives queries አሁን ቅድም ቴብል አየን. ከቴብል ቀጥሎ ደግሞ queries አለ. ቴብል ዳታዎችን ስቶር ያደርጋል. ኮንቴይነር ነው ብለናል. query ግን ምንድነው? በቴብል ወይ በኮንቴይነር ውስጥ ያለውን ዳታ ቪው ለማድረግ ነው ወይ ደግሞ ለማየት ለመቀየር change ለማድረግ modify ለማድረግ. if you want to modify and if you want to change the contents of the data in your database or in your table, you can use queries and also you can analyze data in different ways. ዳታዎቹን analyze ማድረግ ትችላላችሁ. change ማድረግ ብቻ አይደለም, analyze ታደርጋላችሁ, view ታደርጋላችሁ. እነዚህ ነገሮች አሉ ማለት ነው. You can also use them as source of records for forms.
reports አሁን ፎርም ለመስራት ሪፖርት ለመስራት እንደ ምንጭ እንደ መረጃ ምንጭ ልትጠቀሙ ትችላላችሁ ወይ ደግሞ እንደ source of record ልትጠቀሙ ትችላላችሁ ምን ማለት ነው ከquery ፎርም ይሰራል ከquery ሪፖርት ይሰራል እንደማለት ነው በቀላሉ ከquery ከቴብል query እንደሚሰራ ከquery ደግሞ ፎርምም ሪፖርትም ሊሰራ ይችላል ፎርምስ ደግሞ ምንድነው ሌላኛው የዳታቤዝ ኦብጀክት ነው form ሌላኛው የዳታቤዝ ኦብጀክት ነው primarily used to enter or display data in a database primarily used to enter or display data in a database ለምሳሌ ፎርም በምንሰራበት ሰዓት ዳታቤዙ ላይ ቴብል ተጠቅመን ያስገባናቸው መረጃዎች አሉ በዛ ዳታ አስገብተናል በተጨማሪ ደግሞ ፎርምን በመጠቀም ዳታዎችን ወደ ቴብል ማስገባት እንችላለን ወይ ደግሞ መጨመር እንችላለን ስለዚህ forms በሌላ በኩል is entry of data ልንል እንችላለን ማለት ነው is entry of data or we use the form to enter data to your database add ማድረግ ትችላላችሁ display ማድረግ ትችላላችሁ in different format ምን ማድረግ ትችላላችሁ display ማድረግ ትችላላችሁ display ማድረግ ብቻ አይደለም add ማድረግ ትችላላችሁ ዳታዎችን reports a report is an effective way to present your data in a printed format but printed format ወይ ደግሞ በፕሪንት በተደረገው መልክ ኢንፎርሜሽን ማስገባት ትችላላችሁ ማለት ነው ስለዚህ እነዚህ ነገሮች መታወቅ ያለባቸው ነገሮች ናቸው type of database object ነው ለዛሬው ያዘጋጀሁት ቪዲዮ ይሄንን ይመስላል ቀጣዩን ይዤላችሁ እመጣለሁ አመሰግናለሁ ቻናሉን ሰብስክራይብ በማድረግ ከዚህ በኋላ የሚሰሩት ስራዎች ደግሞ ወደ እናንተ እንዲመጡ ማድረግ ትችላላችሁ አመሰግናለሁ